ሰላም ጤና ይስጥልኝ የሳይበር ቱ ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ ቱቶሪያል ይዤላችሁ የቀረው ለጥያቄ ቁጥር 14፣ 15 እንዲሁም 16 መልስ የሚሰጥ ነው። ጥያቄ ቁጥር 14 ስንጀምር ካውንት ዘ ቶታል ነምበር ኦፍ ፊሜል ኤንድ ሜል ስቱደንትስ ይላል። ጥያቄ ቁጥር 15 ካውንት ዘ ዩኒክ ቫልዩ ኦፍ ኤጅ ኮለመን ፍሮም ዘ ኢንስትራክተር ቴብል ለሚል። ጥያቄ ቁጥር 16 ፋይንድ ዘ ማክሲማም ኤንድ ሚኒማም ሳላሪ ፍሮም ዘ ኢንስትራክተር ቴብል የሚሉ ጥያቄዎች ናቸው። እንግዲህ የእነዚህ ጥያቄዎች ፍሬ ሀሳብ ወይም ጽንሰ ሀሳብ የሚያጠነጥነው ስለ አግሪጌት ፋንክሽን ነው። እንግዲህ አግሪጌት ፋንክሽን ምንድን ነው? በአግሪጌት ፋንክሽን ውስጥ ስንት ፋንክሽኖች አሉ? እንዴት ስንጠቀምባቸዋለን? ሲንታክሳቸው እንዴት ይጻፋል? ለሚሉት እንዲሁም ለእነዚህ ጥያቄዎችና ለመሰል ጥያቄዎች ሰፊ ማብራሪያ የሚሰጥ ቪዲዮ ቱቶሪያል ነው። ሁሉንም በተግባር እየሰሩ የማሳይ ስለሆነ አብራችሁ እንድትቆዩ ገብዛለሁ። Aggregate function is a function where the value of multiple rows are grouped together to form a single summary value. ምን ማለት ነው? ለምሳሌ በዚህ ቴብል ውስጥ ብዙ ሮዎች አሉ። ለምሳሌ ሳላሪን ኮለመን ስናየው ብዙ ሮዎች አሉት። የነዚህን ሁሉ ሮዎች በአንድ ሴል ወይም በአንድ ቦታ ላይ ደምረን ወይም አካፍለን አቬሬጁን ወይም ሳም አድርገን ወይንም ደግሞ ሚኒሙን ካልኩሌት አድርገን የማስቀመጡ ነገር ነው። እንግዲህ አግሪጌት ፋንክሽን የምንለው የመልቲፕል ሮዎችን አንድ ቦታ ሳምራይዝ አድርገን ስናስቀምጥ እንግዲህ እነዚህ አግሪጌት ፋንክሽኖች በውስጡ ምን ሊሆን ይችላል? ወይም ዋና ዋናዎቹ የአግሪጌት ፋንክሽን አይነቶች እነ ካውንት ፋንክሽን፣ ሚን ፋንክሽን፣ ማክስ ፋንክሽን፣ ሳም ፋንክሽን እና አቨሬጅ ፋንክሽን ናቸው። አክቹአሊ ብዙ ሌሎችም ፋንክሽኖች አሉ። ብዙ ጊዜ የምንጠቀምባቸው ግን እነዚህ ናቸው። እና እነዚህ ምንድን ናቸው ወይስ እንዴት እንጠቀምባቸዋለን ስንል ለምሳሌ ካውንት ፋንክሽን የሚጠቅመን ሮዎችን ካውንት ለማድረግ ወይም የኮሎመኑ ቫሊዩ ካውንት ለማድረግ የሚጠቅመን ነው። እንዲሁም ሚን ቫሊዩ ካሉት ኮሎመን ቫሊዩዎች ውስጥ ትንሹን ሪትሪቭ ለማድረግ ትንሹ መርጠን ለማውጣት የሚጠቅመን ነው። ማክሲማም ቫልዩ ደግሞ በተቃራኒ ትልቁን ቫልዩ ሪትሪቭ ለማድረግ ለመምረጥ የሚጠቅመን ነው። ካለን ከመረጃ ቋታችን ውስጥ ወይም ከቴብላችን ውስጥ በምንፈልገው መንገድ ሪትሪቭ ለማድረግ የሚጠቅሙን እንትኖች ናቸው። ሳምም እንዲሁ አጠቃላይ ድምሩን ወይም ቶታሉን ለማስቀመጥ የሚጠቅም አግሪጌት ፋንክሽን ነው። አቨሬጅ የአጠቃላይ የኮለመን ቫልዩን አቨሬጁን ካልኩሌት ለማድረግ የሚጠቅመን የአግሪጌት ፋንክሽን አይነት ነው። አንድ ባንድ እናያቸዋለን ሲንታክሶችን እየጻፍን ማለት ነው። እንግዲህ ካውንት እንዳልነው የሚሰራው ምንድነው? ኤት ካውንትስ ዘ ናምበር ኦፍ ሪካርድስ። እዚህ አሁን ሳላሪ ከሚለው ኮለመን ውስጥ ስንት ሳላሪዎች አሉ ወይም ስንት ሪካርዶች ያሉ የሚለውን ብቻ ነው የሚነግረን ማለት ነው። እንግዲህ ካውንት ፋንክሽን ለመጠቀም ሴሌክት ኪወርድን እንጠቀማለን። ሴሌክት ካውንት ነው የምንለው። ብራኬት እንከፍትና ካውንት ማድረግ የፈለግነው የትኛውን ነው? ሁሉን ሪካርዶች ነው ወይንስ ይሄንኛውን ኮለመን ነው ይሄንኛውን ኮለመን ነው እያልን በስም መጥቀስ እንችላለን። እስኪ ኦል ብለን እንየው። ኦል እንልና ከዛ ከየትኛው ቴብል ነው? ብዙ ቴብሎች አሉ ዳታቤዛችን ላይ። ስለዚህ ከዚህኛው ቴብል ብለን መግለጽ አለብን ማለት ነው። ዜን ኤክስኪዩት ስናደርገው አሁን ስንት ሮዎች አሉ ማለት ነው? እንደዚህ ነው የሚለው ሴሌክት ካውንት ኦል ፍሮም ኢንስትራክተር ቴብል ብዬ ኤክስኪዩት ሳደርገው ማንነው ካውንት የሚያደርገው? 14 ሮዎች አሉን ማለት ነው። 14 ሮዎች በሚል አጠቃላይ ሮዎችን ካውንት አደረጋቸው። ነገር ግን የአንዱን ኮለመን ብቻ ካውንት ማድረግ ከፈለግን ሴሌክት ካውንት ኦል ሳይሆን የኮለመኑን ስም መጻፍ እንችላለን። ለምሳሌ ሳላሪ ኮለመንን ብቻ ካውንት እንዲያደርግልን ከፈለግን የሳላሪን ብዬ ኤክስኪዩት ሳደርገው አሁን ሳላሪ 14 ነው ይላል ማለት ነው። እዚህ ጋር የኮለመናችን ስም የለውም። ኖ ኮለመን ኔም መስጠት ከፈለገን አስ የሚል ኪወርድ እንጠቀምና አስ ሳላሪ ካውንት የሚል ስም ሰጠውና ኤክስኪዩት ብል አሁን የኮለመናችን ስም ሳላሪ ካውንት የሚል ይሆናል ማለት ነው። በዚህ መንገድ እንግዲህ ስም እየሰጠን እያንዳንዱን ኮለመን ካውንት ማድረግ የምንችልበት እድል ነው ያለን ማለት ነው። ሌላኛው ካውንት ላይ ያለው ነገር ዩኒክ ቫልዩዎችን ማውጣት እንችላለን። ለምሳሌ እዚህ ቴብል ውስጥ የተደጋገሙ ኤጆች ሊኖሩ ይችላሉ። አሁን እዚህ ጋር 20 ብሎ እዚህ ጋርም 20 ይላል እና ዩኒክ የሆኑ ኤጆች ስንት ናቸው? ዩኒክ የሆኑ ሳላሪዎች ስንት ናቸው? እነሱን አውጣልን የሚል ጥያቄ ቢኖር እነሱን ለማውጣት የምንጠቀመው ሴሌክት ካውንት ካልን በኋላ ዲስቲንክት የሚል ተርም እንጠቀማለን። ዲስቲንክት የሚል ኪወርድ ያስፈልጋል። ስፔሊንግ ስንጽፍ ዲስቲንክት
ዲስቲንክት ብለን የኮለመናችን ስም እናስቀምጣለን። ለምሳሌ የሳላሪ ከሆነ የሳላሪ፣ የኤጅ ከሆነ የኤጅን ኮለመን ዲስቲንክቱን ፈልግልን ካልን በኋላ ዲስቲንክት ስም እንስጠው የኮለመናችን ዲስቲንክት ኤጅ ካውንት ብል የሚል ስም ሰጠው። በዚህ መንገድ አሁን ዩኒክ የሆኑት በአጠቃላይ እንግዲህ ቅድም ስንቆጥር 14 አግኝተናል። ነገር ግን ድግግሞሾቹን ሪሙቭ አድርጎ ዩኒኮች ስንት ናቸው ስንል አሁን 10 ይሆናሉ ማለት ነው። እንግዲህ በዚህ መንገድ ዩኒክ የሆኑትን ቫልዩዎች ብቻ ሪትሪቭ እንዲያደርግልን ማድረግ እንችላለን። ኦኬ ሌላኛው ሚን ቫልዩ እስኪ እንዴት ነው ካሉት ሳላሪዎች ውስጥ ሚኒማሙ የትኛው ነው የሚለውን ሪትሪቭ እንዲያደርግልን ብንፈልግ ልክ እንደ ካውንት እዚህ ጋር ምን መጠቀም ነው ሚ የሚል ኪወርድ እንጠቀማለን ማለት ነው። ሴሌክት ሚን ኦል ካልኩት ካሉት ከአጠቃላይ ሮዎች ነው የሚሆን እንግዲህ ቅድም እንደተነጋገር ነው። ነገር ግን ከሳላሪ ከሚለው ኮለመን ውስጥ ሚኒማም ቫልዩ ስንት ነው ካል ሳላሪ የሚል ኮለመን ስም መስጠት አለብን ማለት ነው። ሌላው ተመሳሳይ ነው የሚሆነው። በዚህ መንገድ ኤክስኪዩት ስንለው እንግዲህ ሚኒማሙ ይሄ ነው የሚሆን ማለት ነው። ለኮለመናችንም ስም መስጠት ከፈለግን አስ የሚል ኪወርድ እንጠቀምና ሚን ሳላሪ ብዬ በዚህ መንገድ ኤክስኪዩት እናድርገው። አሁን ሚን ሳላሪ ይላል ኮለመናችን ስንት ነው? ይሄን ያክል ነው ማለት ነው። ማክሲማሙንስ ማወቅ ብንፈልግ ማክሲማሙን ማወቅ ከፈለግ በተመሳሳይ ይሄንን ሚን የሚለውን ማክስ በሚል መቀየር ነው ማለት ነው። ማክስ እንልና ማክስ ሳላሪውን ካልኩሌት አድርግልን የሚል ማክስ ኮለመን ብለን በዚህ መንገድ ፍሮም ኢንስትራክተር ቴብል ተመሳሳይ ቴብል ስለሆነ ሌላም ቴብል ሲሆን ይሄ የቴብላችንን ስም ብቻ ነው የምንቀይረው። ሌላው ሲንታክስ አጻጻፉ አንድ ነው። እነዚህ የኮለመኑ ስም ሲቀየር ይሄን እንሰጣለን። የኮለመናችን ኔም ስም ሲንቀይር እዚህ እንጠቀማለን። የቴብላችን ስም ደግሞ ሪፈር የምናደርገው መቀየር ከፈለግን እዚህ ጋር እናደርጋለን። ሌላው ሲንታክሱ አንድ አይነት ነው። ስለዚህ ማክሲማሙ ይሄ ነው የሚሆን ማለት ነው።